የቀጠሎስ ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቻቸው የጠነቆለች ብዙ ትርፍ ታመጠ የነበረች አንዴት ገረድ አገኛችን እርሷም ጳውሎስና እኛን እየተከታተለች የመዳንን መንገድ የሚነግሯቸው እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላት ጮህ ነበር ይህንንም እጅግ ቀን አደረገች ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንዲወጣ በኢየሱስ ክርስቶስ ስም አዛለ አዛሃለሁ አለው በዚያን ሰዓት ወጣ ጌቶቻቸውም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስን ጳውሎስና ሲላስን ይዘው ወደ ገቢያ በሹማምቱ ፊት ገቶታቸው ወደ ገዢዎችም አቀርበው እነዚህ ሰዎች አይሁዳዊ ሆነው ከተማችንን እጅግ ያናውጣሉ እኛም የሮሜ ሰዎች ሆነን እንቀበላቸው እናደርግላቸው ዘንድ ያልተፈቀደውን ልማድ ይናገራሉ አሉ ህዝቡም አብረው ተነሱባቸው ገዢዎቹም ልብሳቸውን ገፈው በበትሪ መቷቸው ዘንድ አዘዙ በብዙም ከደበደቧቸው በኋላ ወደ ወይኒ ጣሏቸው የወይኒውን ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት እርሱም የዛን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወደ ጣላቸው እግራቸውን በግንድ አጣብቆ ጠረቋቸው በመንፈቀለሊት ግን ጳውሎስና ሲላስ እየጸልዩ እግዚአብሔርን በዜማ ያመሰግኑ ነበር እስረኞችም ያደምጧቸው ነበር ድንገትም የወህኒው መሰረት እስኪናወድ ድረስ ታላቅ የምድር መንቀጥቀጥ ሆነ በዚያን ጊዜ ደጆች ሁሉ ተከፈቱ የሁሉም እስራት ተፈታ የወይኒ ጠባቂ ከእንቅልፍ ነቅቶ የወህኑን ደጆ ተከፍቶ ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሴፍን መዘዘ ጳውሎስ ግን በታላቅ ድምፅ ሁላችን ከዚያ አለንና በራስ ክፉ እንዳታደርግ ብሎ ጮኸ መብራትንም ለምን ወደ ውስጥ ሮጠ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፉ ወደ ውጭም አንቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው ነርሱም በጌታ በኢየሱስ ክርስቶስም እመን አንተና ቤተሰቦች ትድናለህ አሉት ይላል ጳውሎስ ድንገት ከመካከለኛው ምስራቅ ወደ መካከለኛው ምስራቅ መሄድ ፈልጓል ሐዋር ስራ ምዕራፍ አስስታነቡት ወደ መካከለኛው ምስራቅ መሄድ ፈልጓል እና መጽሐፍ ውስጥ አጠሩት ጢሞቴዎስ የተገኘው እዚህ ቦታ ላይ ነው አንዳንድ ሰዎች መሰከሩለት እንግዲህ ትልቁ ሁለተኛው ተተኪው የነበረው የጳውሎስ ተተኪ ጢሞቴዎስ ነው እዚሁ መጽሐፍ ለምታገኙ ግን ከዚህ በኋላ የምታገኙት ምንድን ነው ጳውሎስ ወደ መካከለኛው ምስራቅ ለመሄድ ፈለገ እና ሲፈልግ የጌታ መንፈስ ወይም ደግሞ የኢየሱስ መንፈስ ከለከለው ይላል ምክንያቱም ይህን ሰውዬ ሊመራው የሚችለው መንፈስ ቅዱስ ብቻ ስለሆነ የሚሄድበት ምክንያት ወንጌል ለመስበክ ነው ለማገልገል ነው ምሽነሪ ሆኖ ለማገልገል ነው እየመሄድ እያሰበ ያለ የጌታ መንፈስ ከለከለኝ ይላል አሁንም ተነስቶ ሞከረ የኢየሱስ መንፈስ ከለከለኝ ይላል እንግዲህ ይሄ ኦሪጂናል ነው ደስ ይለኛል እንግዲህ እኔ ወደ ጌታ ጊዜ ከለከለኝ ይበዛል አርግ ብቻ ሳይሆን አጠቃባቸው እሺ በልብሎት ከለከለኝም ማለት ሂድ ባለኝ ብቻ ሳይሆን እኔ እሷን ነው ማቃት እንግዲ ነር እንዲ ለአረግስል ከለከለኝ ወደዛ ሌድ ስል ከለከለኝ አታርጋለኝ አለኝ ይሄ ደስ ይለኛል ለምን የእግዚአብሔርን መንፈስ የምታገኙ ትእዛዝ ውስጥ ነው እሺ ሰጥሉት ፕረዘንሱ ይመጣል ጮክ ጮክበና አሜን በሉ አታርግ አትሂድ አትንካ ታው እሱ መንፈስ አለበት ቀጥል ጥሩ አይደለም ሁልጊዜ ቀጥል አይሆንም ስለዚህ ይህ ትልቁ አዋርያ ከለከለኝልና ከዛ በኋላ በህልሙ ተኝቶ አንድ ሰው በእጁን አንስቶ ያወዛውዝ ጀርምር አየ ህልም ወይም ደግሞ ረአይ አየው ይላል እና ሲያይ አግዘኝ ሚል መሰለኝ ይላል ጳውሎስ በጣም ትህትናውን እዚጋ አየዋለሁ ና ብሎ እርዳኝ ሚል መሰለኝ ይላል እና ቸኩሎ ሚል ሳይሆን ና ብሎ ሚለኝ መሰለኝ ብሎ ጳውሎስ እውነት ነው ከመካከለኛው ምስራቅ ወደ ሮም ሄደ ሮም ሲሄድ ደግሞ አንድ ሊዲያ የምትባል የሀር ፈትል ነጋዴ ሴት አገኙ ማለት ሀር የምትፈትል ሴት አገኙ እሷ ደግሞ ውስብስብ አለች ግልጽ ሴት ነች እና ከውስብስብ መንፈስ እግዚአብሔር ይጠብቃል ማለት ግልጽ ለጌታ ክፍቷ ልቧ ክፍት የሆነ ሊዲያ የምትባል ተከፈተ ልቧ ስለ ኢየሱስ ተናገረ ጳውሎስ ልቧ ተከፈተ እቺ ሴት እሷ ብቻ ሳትሆን ቤተሰቧ በሙሉ ወደ ጌታ መጣ ታዲያ እኔ ቤት መኖር ችግር እኔ ቤት ግቡ አለች ማለት የአንዳንድ ሰው ሰው ልብ ታቃለች የድሮ ስልክ ነው በጣም ታቃለች ድሮ ስልክ አረ ጥር ውስብስብ አደለችም ለጌታ ክፍት የሆነች ልቧ የተከፈተ እንግዶችን ለመቀበል የምትጋ ወዲያው ጌታን አግኝታ ቤተሰቧ በሙሉ ወደ ጌታ መጣ ተጠመቁ ዳኑ እኔ ቤት ለምን አትቆዩም እኔ ቤት ኑሮ አለች እንዴት በአንዴ ይሆናል ይሄ መንፈስ ቅዱስ ይንካል ጮክ አሜን በሉ ለዚህ እዛ ገቡ እዛ መኖር ጀመሩ እና እንደተለመደው ባይሁን ልማድ ጸሎት አላቸው ከቀኑ ላይ ጸሎት አላቸው ወደ ጸሎት ይመላለሳሉ ጸሎት ይሄዱ እያለ በመንገድ ግን አንድ የሞአርት መንፈስ ያለባት ሲት አገኙ እቺ የሞአርት መንፈስ ያለባት የሆነ ጎጀ ቤት ቁጭ ብላ ምትፈርድ ምናም ሳትሆን አገርን ሪሞት የሚያደግ የሚቆጣጠር ገዢዎችን የሃይማኖት ሰዎችን የሚቆጣጠር ከባድ የሆነ ጃይት የሆነ ኃይለኛ ዲስፍ የሚያደረግ መንፈስ ላዋላለሁ እና ላዋላለው መንፈስ እንግዲህ የድሮ ጠንቋይ እኔ ናዝሬት ልጅ ነኝ ናዝሬትን በጣም የገዛው መንፈስ ታይ ከራማ ነበር እነሱ ጭሳጭስ ምናምን ያሁኑ እንደሱ አደለም ቪኤት የያዙ ናቸው እና የድሮ ጠንቋይ ዝም ብሎ ነው የሆነ ጭሳጭስ ቤት ሰንደል ምናምን ያአሁኑ ከፍ ያለ ነው ነቺ ሴት እንደዛ ትመስለኛል ምክንያቱም ዋናን ኢንቨስተሮችን በጣም ተላላክ ሀብታሞችን ይዛለች እሱ ብቻ ሳይሆን ወንድሞች የከተማ ፖለቲከኞችን ይዛለች ባለሀብቶችን ይዛለች የሃይማኖት ሰዎችን በሙሉ የተቆጣጠረ ሴት እና ገዢ አጋነንት ላዋ ላይ አውሬን ያለባት እና ዲሲቭ የምታደገው ደግሞ ሰው ጳውሎስን ነው ጳውሎስ ጭንቅላቱ ከባድ ነው በእውቀትም ከመጣቸው በመገለጥም ከመጣቸው እንደሱ ትልቅ ሲሆ እና እያሌ ቀን ተቸግሮባታል እና አገሪቷን በሙሉ የሚቆጣጠር የሚገዛ መንፈስ ለዋላል እና የምትናገረው ቃል ደግሞ በጣም ደስ ይላል የልዑል የእግዚአብሔር ባሪያዎች የሚል ቃል ነው የምትናገረው ደስ የሚል ነው የእግዚአብሔር ባሪያ ሲባል ይወጥረሃል ይነዝረሃል ቀላል አይደለም አለ አንተ ማትረባቢልህ እንዴ ምንድነ ብላ ትቃዎች በጣም ዲሲቭ ይሄ እንዴት ይለያል ካላችሁ ወደ እግዚአብሔር በመጠጋት ልባርካችሁ ወደሱ ሱ በመጠጋት ይባርካችሁ ወደ ቅረቡ ያበራላችኋል ስለሚ ልጃችሁን አንሱ የእግዚአብሔር ብርሃን በላያችሁ ላይ ይብራ መንፈሳችሁ በኢየሱስም ይብራ ወደ ሱ ቅረቡ ያበራላችኋል ይላል መብራት መረዳት መገለጥ ወደሱ ሱ ስጠጉ ነው እ ከባድ ነው ና ጳውሎስ አያልቀን ምል አንድ ቀን ሁለት ቀን ሶስት ቀን አላቅም ግን ቀን ይላል ና ብዙ ቀን ነው ዲሲቭ ያደረገችው አታላቸዋለች ሲያልፉ ሲወጡ ለጸሎት ነው የሚሄዱት የማታለል መንፈስ አላት አገሪቷን በሙሉ እንደ ቴሌቪዥን ሪሞት ኮንትሮል እንዳልኳቸው ከተማዊቱን ዩኒቨስቲ አስመጪ ላኪዎችን ይዛለች ፖለቲከኞችን ይዛለች የሃይማኖት ሰዎች ይዛለች አገር የሚመራው በዚህ በሶስቱ ነው ስለዚህ ሴትየዋ ያለው የሚገዛ ነው ባካቸው አንድ እጃቸው ምድጋርጉ ይህ መንፈስ ከምድራችን ላይ ይሰበር ጮክ በነ አሜን በሉባካች የሚነዳ ዘንዶው ጭንቅላቱ ይሰበር የሰውን አይምሮ የሚገዛ አውሬ ጭንቅላቱ የፈረሰ ይሁን ድስቭ የሚያታልል መንፈስ የሚያጭበረብን ከጥቂት ጊዜ በኋላ ላያቸው ማን ጊዜ ሰዎች ላይ ወርዶ እንደ ሞባይልን ስጠኝ ብ ወዳው ነው የምትሰጠምንያቱምየሚወርው ከት ላይ ስለሆነ ሳይኮሎጂካል ማለት ነው የምትለው ቢያትልም ወይን ደግሞ ጥሩ ልብስ ለብሶ ወይ ደግሞ ጥሩ ንግግር ያለው ሰው ሊያታልላቸው ይችላል ይ በጣም የታወቀ ነው ይህን ብዙ እዚህ መድረክ ላይ አይመጥን መናገር ስለማልፈል እንጂ ብዙ ሰዎች ብዙ ቶች ብዙ ወንድሞች በዚህ ጉዳይ ተታለዋል መስሎ ነበር እንዲ መስሎ ነበር ተጎዳው እንዲወግ እንዲወግ ሚሉት መገለጥ ስላልመጣላቸው እግዚአብሔር መገለጥ ይስጠን በሀገራችንም ላይ በምድራችንም ላይ የሚሰራ ፖለቲካውን ገበር የሚያደረግ ኢንቨስተሮችን የሚነዳ ዘንዶ ጭንቅላቱ ይሰበር አሜን በሉ አናቱ የፈረሰ ይሁን ምክንያቱም እሷ ልክ እንደ መንጃ ፍቃድ ነው የምታደስላቸው አያችሁ የስራ ፍቃድ እንደሚታደስ ሴትየዋነች ድራይቭ የምታደረጋቸው ምትነዳቸው ፖለቲከኞችን ኢኮኖሚስቶችን በሙሉ ፖለቲካውን በሙሉ የያዛቸው የሃይማኖት ሰዎች ተቆጣጥራለች ስለዚህ ይሄ አገር የሚገዛ መንፈስ የተዘፈዘፈ መንፈስ ለዋለ እኛም አገር ይህ ውዝፍ መንፈስ ጌታ የገለብጠዋል አጠገባቸው ጌታ ዛሬ ገለብጠዋል ብ ዝብዝብ ብዙ ዓመት እኛ አገር ፖለቲካ ውስብስብ እ የሬዲዮ ንቃ ነው ውስብስብ ንግዱ ውስብስብ ነው ኢኮኖሚ ፖለቲካ ውስብስብ የሬዲዮ ንቃ ውስብስብ ነው እባካቸው እንደ ካለት ሰርጃቸው ብድግ አርገ ይህ ኔትወርክ ዛሬ በኢየሱስ ስም የተመጠሰ ይሁን የጥልቅ መንፈስ የተመታ ይሁን ስለዚህ ርቁ አይሄድም ፖለቲካው ርቁ አሄድም ባለ ሀብቶች ይለፋሉ የሃይማኖት ሰዎች ሩቅ አሄዱም ፍሬ ለምን ስትሮንጎልድ አለቃ መንፈሳል ሰይ ምሮ ላይ ቁጭ አለም የሚያታልል መንፈስ የሚመራ አለያቸው አንዳንድ ነጋዴዎች ብዙ ሄደው ነው አስተፍተው አስጠንቁለው ጋልበው ምናርገው መቀራ ለምን ይሄንን አለም የሚሰብሩት በዚህ መንፈስ ነው ነገር ግን እውነተኛ ቢዝነስማኖች ሰበራችሁ ትሄዳላችሁ ሾክበና አሜን ብሎ ይህ ጊዜ ለጳውሎስ አያሌ ቀን ተቸግሮ ያለ አንድ ቀን ሰው ከእንቅልፍ እንደሚነቃ የነቃ ይመስለኛል ነቃ አይምሮ ተከፈተ መንፈሱ አወቀ ያን ሰዓት በጌታ በኢየሱስም ውጣ አለው አለው አለ የጥቅማቸው ዋና እንደተነካ ባወቁ ጊዜ የሚልቃላል ያቸው እነሱን ድራይቭ የሚያደረግ ዋና እሷ ነበረች ምትመራች ዋና ምትፈልጉም ባትፈልጉም ከሰው ጀርባ የሚተጋ መልፈሳል አለ እኔ አንዳንድ ቸርች ስጋ ውዳቅ ላ ለምን ትላል ልኛል ከጴጥሮስ ጀርባ ኮ ጌተርሶስ ገስጾላቸ አንተ ሰይጣን የሰው እንጂ እግዚአብር ገስጿል መገሰጽ ጥሩ ነው አንዳንድ ማይገባቸው ነገር ሲፈጠር ውስብስብ ሲል ሲሸፋፈን ሲደፈን ችግር የለም አትበሉ ይወጋ ጮክመን አሜን በሉ ይወጋ ይፍረስ ጳውሎስ አፈረሰው ስለዚህ ዋናዎቹ ኢንቨስተሮቹ ነጋዴዎች መጡና ያዟቸው የተናገሩት ቃል የሚገርም ቃል የተናገሩት ቃል በእኛ ዘንድ በሮማ ዘንድ ያልተለመደ አዲስና እንግዳ ነገር ያደርጋሉ ስለዚህ እነህ ሰዎች ወደ ፍርድ ቤት መቅረብ አለባቸዋሉ ወደ ፍርድ አካል ሲቀርብ ደግሞ ሲቀርብ ደግሞ ሮማን ዜግነት አለቆሮስ ይህ ሰው ይሄ ኖሮት እያለ አምጥተው ደበደቧቸው ፈነከቷቸው ይላል ቀጣቀጧቸው ለምን ዋናው መንፈስ ጠማማ እባብ አለ ዛሬ እግዚአብሔር ይሰብረዋል ጮክ በ አሜን በሩባ ዋናው መንፈስ ስለዚህ ይሄ ሰው ጠርቀው አስረዋቸው እስር ቤት ውስጥ በጥንቃቄ እንዲጠብቋቸው ሚል ቃል ታገኛለች በጥንቃቄ የሮም እስር ቤት ማለት የኛ ገር ማካከላዊ ከዛ የሚበልጥ ነው በአስራስድስት ወታደሩ የምትጠበቀው ሴፍ ያዙ ጦር ያዙ በጣም ስትሮንግ የሆኑ ኃይለኞች ናቸው እዛ እስር ቤት ውስጥ ሆነው ሊወጡ በማይችሉበት ሁኔታ ውስጥ ሆነው ጳውሎስና ሴላስ ግን እግዚአብሔርን በዜማ ዛሬ መልክት አንድ ነው በምንም ውስጥ ሁኑ እግዚአብሔርን አመስግኑ ይሄ ነው መልእክት እግዚአብሔርን አመስግኑ አጠቀባቸው እግዚአብሔርን ያስገባቸው እንዳትረሱ ይሄን ያስገባቸው ከመካከለኛ ምስራቅ አውጥቶ እስር ቤት ተከትታቸው የእግዚአብሔር ፕሮግራም ዓላማ አለባቸው አንዳንዴም በህይወታችን ከእግዚአብሔር ምርት ተቀብለን የማንጠብቃቸው የማንፈልጋቸው አጣብቂ ልንገባ ልንገባቸው እንዴት ነው ይሄን የምንሰብረው እንዴት ሀክ እናደርገዋለን ባይገባኝም እንኳን አንተ አጠቀባችሁ ያልገባ ነገር አለ እግዚአብሔርን አመስግን ብሉት የመራቻው ጌታ ነው እንዳትረሱ ዳትረሱ አንዳንድ ጊዜ እግዚአብሔር በትዳር ይመራ እናገባለን አንዳንድ ጊዜ አገልግሎት እንጀምራለን ቢዝነስ እንጀምራለን ማን የመራ እግዚአብሔር እነ ጳውሎስ ሴላስ የመራቸው ማን ነው እግዚአብሔር እንደ ሀገር እንደ ግለሰብ አጣብቂ ነገር ሊገጥምን ይችላል ይሄ እንዴት ይሰበራል ትልቅነ የኔ አይምሩ ከሚችለው ማታኋቸው ተግዳሮቶች እንዴት ይሰበራሉ አዋቂ ነው አጨብጭቡለት ለጌታ ባካቸው እንደ ሀገር ጥያቄ ይኖረናል እንደ ግለሰብ በትዳራችን በልጆቻችን ብዙ ስብስብና ጥልብልብ ነገር ይገጥመናል የመራን እግዚአብሔር ሆኖ እንዴት ይህ እንዴት ይሰብራል ከዚህ ውስጥ እንዴት እንወጣለን ተከበናል ታጥረዋል ሊወጡ የማይችሉበት አጣምቂኝ ተደብድበው ተፈንግተው ደምተዋል እዚህ ውስጥ ግን ድምፅ አልሰሙም ያደረጉት አንድ ነው ህይወት ጎዳና ፈተና ቢበዛም እያሉ የዘምሩ ይመስላል እና እንደ ጆቫ መጽሄት ሁልጊዜ አይሆንም አንዳንድ አጣብቄ ነገር ሲገጥመን የጆቫ መጽሄት ታውቃላችሁ ችግር የለም አለም እንደ ሙዝ የምትበላ ሴት አለ አለ ደስ መጽሄቱ ደስ ይላል ማንጎ የሚጠጣ ወንድ ህይወት እንደሱ ቢሆን ጥሩ ነበር በቃ ደስ ሲደብራቸው አንዳንዴ ስታ ህይወት እንደሱ አይደለም አንዳንዴ አጣብቂ ነገር ይገጥማል እነ ጳውሎስ ገጥሟቸዋል እንዴት ሰበሩት ሲያመሰግኑ ጮክ አሜን በሉ ሲያመሰግኑ ሁለተኛ ዜና ማለ ዮሳፍጥ የሚባል ንጉስ በሶስት ነገስታት ታሪክ ውስጥ ተከቧል ሊወጣበት የማይችል አጣብቂ ሁኔታ ውስጥ ገብቷል ዮሳፍ ጸልዋል ግን በዚህ ጦርነት መካከል የምትዋጉና ንተርላቸው ተዛዝ አመስግኑ የእስራኤል ብሔራዊ መዝሙር አላቸው ምንድው ብሔራዊ መዝሙር ቸርነውና ምረቱ ያቁታል ይሄን ኤርትራ ባህር ሲከፈል ያውቃሉ ብሔራዊ መዝሙር ነው እነሱ ሲጨንቃቸው በስደት ውስጥ በየትኛው ሁኔታ ውስጥ ሆነው ሲያመሰግኑ ስለዚህ ለማመስገን እንዴት እንችላለን ካላችሁኝ ትልቁ ምነግራችሁ ለማመስገን ከፈለጋችሁ አንደኛ እግዚአብሔር ስለመራችሁ አትጨነቁ ግን በህይወታችሁ ለምስጋና አንድ ዋነኛ የዘላለም ህይወት የሰጣችሁ

የዚች ቤት ታሪክ ነ እንግዲህ የዛሬ ሀያ ሁለት 20 ዓመት አቃሎ የዚች ይሄ ቤት ታሪክ ፌስታል ምናምን ነበር እዚህ ጋር ልጸሉት ምን ነበር አንድ ሙሉ የሚባል ጓደኛ ልጅ እዚህ ጋር ልጸሉት ቤት ነበር ኮምታ መቁት ይሄው እዚህ ኮ ገባችሁ እናንተ ተለወጣችሁ እግዚአብሔር ኬት ከትናይት ከሞት ከብዙ ጨለማ ከብዙ ጉድጓድ ቋጥቷችሁ ሰው አትሆኑ ብሎ ሰው አረጋችሁ ወደ ኋላ አመስግኑ እግዚአብሔር ኬት እንዳነሳችሁ እግዚአብሔር ላይ እንዳታድጉ ሲጨንቃችሁ እንዴት እናመስግን ኬት እንዳወጣ ከምን ውስጥ እንዳወጣ አንድ ሰሞኑ አንድ እየዘመርኩት ያለ የአስቴር መዝሙር አንድ መዝሙር አላት ምን ሆነ ምና የሚለው መዝሙር ለኔ ህይወት ነው እኔ አሁን ምኖረው ኑሮ መቶ ዓመት ብማር አለወጥ ማቋ እዚህ አደረሳችሁ ጡክብና አሜን ብሉ የማይታለፈውን ያሳለፋችሁ የማይወጣውን ያወጣችሁ መሞት ሲገባን በህይወት ኑሩ ያለን የዘላለም ህይወት የሰጠን ከሞት ወደ ህይወት የጠራን ለሱ ከዘላለም እስከ ዘላለም ክብር ይሁንለት ወደፊት መሄድ ትፈልጋላችሁ ልናዝን እንችላለን ማጉረምረም ግን አንችልም እንደ ሰው እናዝናለን የሚያሳዝቡ ነገሮች ገጥሙናል በግል ቤ ግን አንተ እግዚአብሔር ምን አረከኝ ምናም ማለት አልችልም እኔ አልችልም የፈለገ ቢሆን አልችልም ታውቀኝ አለለም እንዲህ ያቀተኛል ላዝን እችላለሁ እነ ጳውሎስ የሚያሳዝብ ሁኔታ ገጥሟቸዋል እንዴት ሰበሩት ትልቅ ከዛ ያዳንከን ከዚህም ከዛ ወጣህን ከዚህም የመራሃን አንተነ ጉልበት ያገኙት መሱ ነው ሀይል ያገኙት ከብዙ ሞት ከብዙ ጨለማ በማዳበሪያ ተወርውረዋል በግንብ ላይ ተወርውረዋል ከብዙ ፈሪሳውያን ከብዙ ሰድቃን አምልጠዋል ያን ሜዲቴት እያደረገ ትልቅ ነሃል አንድ ቀን እኔ እስር ቤት ገባው እስር ቤት የገባት ሰርቅ አይደለም አንድ ቀን ለዚህ ውድ ቀንኛ ቸርች እየሰበኩ ነው እየሰበኩ የቤተክርስቲያናችን ሰውን ሲስተም ምናምን ሌባ ይዞት ሲሄዳየው ረአይ ነው ያየሁት በኋላ ሌባ መጣና ለሊ ዘጠኝ ሰዓት ላይ ወሰ የቤተክርስቲያናችን ሳውንድ ሲስተም ምናምን ኪቦርዱን ምን ጥርቅ ይዞት ሄደ ከዛ ቡኛ ቸርች ዘመኞች ነበሩ ስር ቤት ገቡ ማንነው የምጠረጠሩ ሲባል ጠዋት አራት ሰዓት አንድ ልጅ ሰብኳል ግን ስልክ ሰጧቸው እኔ ፖሊስ ጣቢያ ገባ እኔና እነሱ ልንግባባ አንችልም አንግባባም እኔ እንደዚህ ምናምትን ምን አይገባም ድቡልቡል ነው ለነሱ አንዳንዴ ሳታቁም ስታቁም እግዚአብሔር ይመራችኋል ሁሉ ጊዜ እግዚአብሔር ወንድሞቼ እያወቅንም ሳና ከዛ እስር ቤት ገባው ነገርኳቸው አልተገባባን ከዛ ቀበተው አሉ አወለው ስገባ ሆረር ፊልም ነው ራሱ እስር ቤቱ ያስፈራ ለካ እስር ቤት ከባር ምን አርጋል እንዲያርጋለው እንደ በጣም ያስፈር ለካ እግዚአብሔር እዛ ከቲ ወንጌል እንደሰብክላችሁ ከዛ ገባው ማታኛ ቸርች አንድ ሴት ገብታ አቃቢ ግን ስታኝ ቁጭ ምን አርጋ ስነግራት እሷ ገባት ደወለችን አስፈታች ምላሽ ወይ አንዳንድ ጊዜ ህይወት ውስብስብ ነገር ሊገጠማቸው ይችላል ግን በዚህ ችግር መካከለስ እንዴት እናርካላችሁ እና ጳውሎስ ዲያብሬን በዜማ አጨብጭቡለት ለጌታ ባከ አመስግዱት የተወሳሰበ ነገር አለ የተወሳሰበ ፖለቲካ የተወሳሰበ ኑሮ የተወሳሰበ ከመባድ አጣብቂን ጥያቄዎች አንዳንዱ ይመለሳል አንዳንዱ አይመለስም ታዲያ እንዴት ምን ልክነ ልክ ለእኔ አልገባኝም ማለት ለአንተ አልገባህ ማለት አንተ ይገባሃል ትረዳኛለ ትረዳኛለ ታወጣኛለ ከዚህ ውስጥ ወጣለሁ ከዚህ ጨለማ ውስጥ ከዚህ ስር ቤት ውስጥ ከዚህ እንቆቅለሽ ውስጥ ወጣለሁ አመሰግንሃሉ ብሎ እያመሰገኑ እያለ ዛሬ ርሴስ ስለሆነ ካላስቸገርኳቸው እግዚአብሔርን አመስግነው ብሉት እንደ አታጉረመርም ብሩት ባካችሁ እና ባዮሎጂካሊ ችግር ይፈጥራል ታቃለች ማጉረምረም በሽታ ኖራት ይዛል ደም ግፊት ነገር ይዛል ፊት ይዘበራረቃል መጥፎ ነው በጣም ከባድ ልናዘን እንችላለን ግን ማዘን ከባድ ማጉረምረም ከባድ ው ከባድ እስራኤል ኮ ሲያጉረመርሙ ህባብ ነው የነደፋቸው እኛ ሀገር ደግሞ እንኳን አጉረምርመ ከባድ ነው በጣም አደገኛ ነው መናፈስቱ ከባድ ነዋ በቃ አንዳንዱን ያቃል ብለህ እግዚአብሔርን አመስግን ካላስቸገርኳቸው አንድ የቆመና መስግኖ በጭብጨባ ለእግዚአብሔር ለእኔ ክብር አለም ለእግዚአብሔር ስለ ትዳራችሁ ስለ ልጆቻችሁ ይህን ቀን ስላሳየን ስለዚች ቤተክርስቲያን ስለ ትዳራችሁ ስለ ልጆቻችሁ ስለ ምድራችን ለእግዚአብሔር ከዘላለም እስከ ዘላለም ክብር ይሁንለት ለታረደው በክብር ይሁን ዘንዶ ይዋረድ አውሬ ይዋረድ እባቡ ይዋረድ እግዚአብሔር ትልቅ ነው እግዚአብሔር አዋቂ ነው እግዚአብሔር ትክክል ነው እግዚአብሔር ልክ ነው ክብር ለእርሱ ይሁን አንድ ቀን እንደዚህ ሰብኬ ቤት ገባው ስገባ ቴሌቪዥን ተቃጠለ ፍሪ ተቃጠለ ምናምን ነው ልጆች መጡ ምናምን ተቃጠለ ልጆች ፊታቸው ሶስት ሆኗል እዚህ አለ እኔ የሰጠን ጌታ ነው ይቀይራል ይመጣል ለልኩ ከበፊት ይልቅ መጣ ለምን ይሆናል ብላችሁ አትጩ ዋነን ጊዜ እግዚአብሔር አወቂ ሶስት ነገር ንገራ ስታመሰግኑ የሚሆኑ እነ ጳውሎስ እግዚአብሔርን በዜማ አመሰግኑት የሚል ቃል ተገኛላችሁ ሰዓት ሲያመሰግኑ አንዱ የወህኒው መሰረት ተናወጠ አጠቀባቸሁ የችግርህ መሰረት ይናወጣል በቱባካት ምንድን ያናወጠው ግሬደር አይደለም የእግዚአብሔር ሸከና መጣ የእግዚአብሔር ክብር የእግዚአብሔር ኃይል ህልሞች የእግዚአብሔር ፕረዘንስ የችግሮቻችሁን መሰረት መጣ እዚህ ቤት አንድ ነገር እየመጣ ምን የእግዚአብሔር ፕሬዘንስ እኔ ቅድም እየተዘመረ ልክ ወንዝ በዚህ ዮርዳን በዚህ ገባይ እግዚአብሔር ምስክር የእግዚአብሔር ክብር ወደዚህ ቤት መጥቷል የእግዚአብሔር ፕሬዘንስ በዚህ ቤት መጥቷል የደረቁ ሰዎች ይለመልማሉ የወደቁ ሰዎች ያዘኑ ሰዎች ፕሬዘንስ መገኘቱ ትልቅ ሀብት ነው እያመሰገኑ እስር ቤት ውስጥ መጣ የአንዳንድ ቤት እኮ ከባድ ነው ሁሉ አለ ግን ፕሬዘንስ ውድ ነው እንዴት ይመጣል እግዚአብሔር መገኘት ስናመሰግን በባ አንተን ደጅ ጅል እንዳለ ስናመሰግን ሲያመሰግኑ እግዚአብሔር የወህኒውን መሰረት መስኮቱን ጣራውን አላለም እግዚአብሔር የችግራቸውን መሰረቱ ምን ቢሆን ነው መገኘት የቤተ ክርስቲያን ሀብት ደግሜ ነግራቸዋለሁ የእግዚአብሔር ግሎሪ ነው ጮክ በ አሜን በሎ ባካል የእግዚአብሔር መንፈስ ከቤትሽ አይጥፋ ከልጆችሽ ላይ አይጥፋ ከትዳራችሁ ውስጥ ከቤተ ክርስቲያን ከአገልግሎታችን ውስጥ የእግዚአብሔር በዜማን ያመሰገኑት ቴክኒክ የለውም አልታጀቡም ቁጥር አልያዙም እንዲህ ነው አላሉም ግን በቃ ልክንህ ያሉ ይመስለኛል በቃ ትክክልንህ ብለው ለእግዚአብሔር ሲዘምሩ መገኘቱ መ እቤታችሁ ውስጥ አንድ ነገር አይት አካውንታችሁ ሙሉ ስለሆነ ሙሉናት እንዳይሰማቸው የኛ ሀብት የጌታ ጮክበና በሉ እግዚአብሔር ምስክር ነው የጌታን ስም በከንቱ አልጠራም የእግዚአብሔር መገኘት ቤታችሁን ይሞለዋል ስታመሰገኝ እያመሰገን ስለ ትዳርሽ ስለ ልጆች ስለ ወደፊት እዚያ አደረስከኝ አንተነ ብለ ስታመሰግን እግዚአብሔር ችግራቸውን መሰረት ዋናወጥ ሮም ውስጥ አው ሮም ወንጌል ተሰብኳል አልተሰበከም ገና ነው ጠንካራ ነው አለቃው መንፈስ ጠርቆ የያዘው እዛች ሟርተኛ ገባ የእግዚአብሔር ሸከ ነው። አንድ ቤት እኮ ስትገቡ ፖሊስ ጣቢያ ነው መስሎ ቤቱ ራሱ ያስታውቃል። ጥጥ ያረጋል ራሱ ነው ቤቱ ሊያምር ይችላል አሪፍ አሪፍ ነገር አለ ግን ዱዳ ደንኮሮ መንፈስ ዋይ ምስጋና የለም ምን ኑሮ ዘንድሮ ወይ አይሆንም አጠገባቸው አመስክ ነው ማለት ስለ ጤናቸው መስገር ይተቃላችሁ አሮጊቶ ያለውን አልሰማችሁ አሮጊቶ ጤናና ውሃ ሲጠፋ ነው የሚታወቀው ብሎ አመስግኑ ተገባቸው አመስግን ብሎት ያመሰገኑ የዋኪኒው መሰረት ዝታመሰግኑ የሚገቡ ነገሮች ብዙ ነገሮች አሉ ወደ ኋላ እያያችሁ ባካቸው ወደ ማቅረ ብቻ ትግቡ ብዙ ክፉ ነገር ብቻ አትዩ አሁን የሆንኩትን የሆንኩት አሁን የሆን ነውን የሆን ነው ሁለተኛ እዚህ መጽሐፍ ውስጥ ያስተዋልኩት ደጆች ሁሉ ተከፈቱ እንዴት እንዴት ደጅ ይከፈታል የሮም ብረት በር ጠንካራው ብረት እንዴት ተከፈተ የእግዚአብሔር ማኒፌስቴሽን ክብር አንድ ቀን አንድ ቤት ገባን ትልቅ ሰው ሞቷል እና ለቅሶ ነው የተቀመጠ ተቀመጠና ስለ እግዚአብሔር ክብር ማውራት ጀመር ኃይለኛ ሀዘን ነበር እዛ ቤት በጣም የተወደደ ሰው ወደ ጌታ ሄደ ከባሏ ተለይቶ ሀያ ምናምን ዓመት የነበረ ባሏ ሞተ ግን እግዚአብሔር በምድር ሰው ላይ ስለሰራው ስራ ስለ እግዚአብሔር ክብር ማውራት ጀመር ክብር መጣ ሴትዮዋ በጣም አዝና ነበር መጽናናት እስከማትችል ድረስ ከሶፋዋ ላይ መንፈስ ቅዱስ ድቅ አደረጋት ባሌ ኢየሱስ ነው መንፈስ ቅዱስ ሲመጣ የሐዘንን ቀንበር ጮክ ብን አሜን መንፈስ ቅዱስ ሲመጣ የጌታ መንፈስ ሲመጣ ጥልቅ የሆነውን ጭንቀት ሰብሮ ይሄዳል አንዳንድ ለቅ በጣም ጥሩ ምግብ ታለዛ ቤት በላል ይጠጣል ግን ሀዘኑ ይቀጥላል እየዋጣ ይቀጥላል ጥሩ ጥሩ ነገር ይደረግላት አልስቶ ተስጥ መንፈስ ቅዱስ ውስጥን ያልፋል እኔ ሰዎች እያመሰገኑ የሮም እስር ቤት ልመርቃችሁ የተዘጉ ነገራችሁ ከዚህ በኋላ ስም ይከፈቱ የተቆላለፉ የተዘጉ ነገራችሁ በኢየሱስም እኔ ይከፈታል ያንቺ ነገር ያንተ ነገር ሄው አምላክ ምስክሬ ነው እግዚአብሔር ይከፍተዋል አይምሮሽን ይከፍተዋል በረከትን ይከፍተዋል አገልግሎትን ይከፍተዋል ሰማይ ባንቺ ላይ ይከፈታል ደጆች ተከፈቱ የሚል ቃል እንዴት ፕሬዘንስ ሀብት አንዳንድ የአንዳንድ ቦታ ሲሄድ ሃጋር ገኝ መንፈስ ቅዱስ ነው ሳጣዊ ጨንቃል ይከብዳል ከለመዳችሁት ካለመዳችሁት ስራ ብቻ ይሆናል ህይወት ቡሪንግ ነው የሚሆነው እዚህ ቤት ውስጥ እስር ቤት ውስጥ ሌሎች እስረኞች አሉ ያደምጧቸዋል እስረኞች ወንጀለኞች አሉ እንዴት መጣ በነገራችን ላይ የሚያመሰግን ሰው ፊቱ ያስታውቃል ራሱ የተረበሸ ፊት አይደለም ራሱ የተረጋጋ ነው ሲናገር ትግግሩሉ በጸጋ የተሞላ ነው ጥያቄ አለው አዎ ግን እግዚአብሔር ትልቅ ነው ኦክበን አሜን በሉ እግዚአብሔር አዋቂ ነው እያችሁ አንዳንድ ሰው ጋር ስትገናኙ ራሱ ያነጻችኋል አንዳንድ ሰው ደግሞ ያፈርሳችኋል ሲያወራችሁ አትታነጹ እጭ ምን አይነት ቀን ነው ትላላችሁ ዛው አንዳንድ ሰው ገና ደግሞ ሲነግራችሁ እንደ ኤልሳቤት ጽንሳችሁ ይዘን ጥያቄ ሌለው ማንም የለም እመኑኝ አንዳንድ ጥያቄ ይፈታል አንዳንዱ አይፈታም ታዲያ እኔ ድርሻ ምንድነው ትላንት ያሳለፈኝ ዛሬም እንቁላል ድፍን የሆነ ጥያቄ አላችሁ የተለያየ ነገር አስባቸኋል አትጨናነቁ እግዚአብሔር ልክ ነው እንዳው ካላስቸገርኳቸው አስቸገርኳቸሁ እጃችሁን እግዚአብሔር ልክ ነው በሉ በእኔ ህይወት በሉ በእኔ ዘመን እግዚአብሔር ልክ ነው በሉ ባካ ጳውሎስ ጥያቄ ያላቸው አዎ ብዙ ጥያቄ የሌለው ሰው ብዙ ሰው አለው። ክብር ለእግዚአብሔር ኢየሱስ ጌታ ደጆች ሁሉ ምን አሉ ተከፈቱ ሁለት 17 መልክት ሰባት መልእክት የተዘጉ ነገራቸው ይከፈታል ብዙ አመት የታገላችሁ ብዙ ጥያቄዎቻችሁ የተቆለፈ ሰው የቆለፈው መናፍስት የቆለፈው ይከፈታል በአካቸሁ ተያዙን አንድ ጸሎ ልጸል አንድ ደቂቃ በኢየሱስ ክርስቶስ የተቆለፈ አይምሮ የተቆለፈ በር የተቆለፈ አገልግሎት የተቆለፈ በረከት በኢየሱስም ይከፈት የተዘጋ ነገር በኢየሱስም ይከፈት ጠንካራው ነገር በኢየሱስም ይሰበር ቅርፊት ከላያችን ላይ ይውደቅ የምስጋና ቅባት ይግባብን ማገለግሎ አምላክ ምስክር የሰው አይምሮ ሲከፈት ነው ያየው ክብር ለእርሱ ደጆች ሁሉ ምን አሉ ሶስተኛ ዚህ መጽሐፍ ውስጥ የሁሉም እስራት አጠገባችሁ እስራት ይፈታል በቱባከት ቅድም ሳነ ብምብያችሁ ነበር ጠርቀው አስረዋቸው ነበር አንዳንዶቻችን በብዙ ነገር ያሰረን ነገር መአት ነገር አለ አንዳንዱ ዊችክራፍት ሟርት ብዙ ብዙ የተለያየ ነገር ወደፊት ስትል ወደ ኋላ የሚጎትት ት መረቦች መአት ትግሎች አሉ ዛሬ ጸልያለን ጮክ አሜን በሎ ይሄ እግዚአብሔር በሚሰራበት ቀን ይሄ እግዚአብሔር ያለበት ቀን ይሄ ቀን ይሄ በዚህ መጽሐፍ ውስጥ ያስተዋልኩት ነገር አንዱ የሁሉም የሚለው የነ ጳውሎስ የሴላስ ብቻ አይደለም የሁሉም የዘር ዘራችሁ ቢሆን የታሰረ ስርዓት ዛሬ ይፈታል ጮክ በና በሉ ፕሬዘንስ መገኘቱ የእግዚአብሔር ግሎሪ መጣ ሁሉም በሰንሰለት ታስረዋል ተጠርቀው ታስረዋል እኔ በምድር ላይ ነፍሴ ምን ትወዳለ ካላችሁኝ አምልኮ ያው እኔ ትንሽ ውድሜም ትንሽ ከፍፍ ስላለ አሁን ብዙ የጎጃምኛ ዝላ አልችልም ግን በቀ ዋል ሲዘመር ወይ ምግብ ባልበላ ምን ወይ እንደ አምልኮ ሀብት የለ እግዚአብሔር በቤተ ክርስቲያን ስላፈሰው ጸጋ ስለሰጠን ዝማሬ አምልኮ ባካችሁ እግዚአብሔር በጭብጨባ አመስግኑት ባካቸው በቃ ኔ ደስ ይለኛል በቃ ስለ አምልኮ ጠዋት አንተ ዝም ሶሻል ሚዲያ ከምጠጣ ክፈት መዝሙር ጠጣ ነገር ከምጠጣ ጭንቅላተን ጠዋት ከፍት ምን አለ ምን ብላንተ አልቨርበል በል መዝሙር ዘምር ከፍ በል በማደሪያ ጊዜ በጠዋት አንተ ቢቢሲ ምን አሳየ ያኛውን እይ ጠዋት ጠዋት ጠዋትን ለምትረብሸዋለ ማታ ስተኝ ምን አለ ምን እንዴት ቤትህን ትመራለ እንዴት ትዳር ልትመራ ትችላለ እንዴት ሀገር ልትመራ ትችላለ እንዴት እንዴት ትችያለሽ አችም የኛ ሀገር ያለው እባቡ ስብስብ ነው ብዙ ነገር ነው የሚጣበቀው ጠዋት መዝሙር ክፍልመዝሙር ክፈት ወደ መስራቤ ስጤት ዝማሬ ዝማ ሌላ ነገር ከመስማት በፊት ማታ ለሊትን በእግዚአብሔር ጸጋ በዝማሬ በቅኔ በእግዚአብሔር እልልታ ቅድም አሁን እዚ ፓስተሩ ሲዘምሩ ሲዘሉ ሳ ደሳለኝ ቃደስ ነፍሴ አምልኮ እዚህ ቤት አቃሉ የእግዚአብሔር ዝማሬ በጣም እንደምትወዱ ግን ወንድሞቼ ህይወታችሁን በሶሻል ሚዲያ በማይረባ በምናምን ቀርቀረ ሀት ያዝ እያር ስኳር ይዛል ያለ እድሜ ትሞት አለ የሚያመሰግን ሰው ነው ረጅም እድሜ የሚኖረው ጮክ በል የሚያመሰግን ከፍ በል ምናም ራሱ ሚስት ደስ ይላታል ልጆ ሲያው ራሱ ሶስት ፊት ለምን ለሚስት ታሳየታል ከፍ በል አዋቂነ ለዘላለም ትልቅነ ሰው ሆንኩ ምን አንተ ውስብስብ ውስጥ ምን አስገባ መጀመሪያ ቶ እና ዝም ብለ አመስግ ራቫ ሬቬ ክብር ለርሱ ድሮ ጤፍ አለቀ እኔ ቤት ድሮ ያው ያው አለች ባለቤት ያው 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 እኔ ኦሮ ጤፉ መጣ እሷ ላይ ለምን እጮህባት አለውን እኔን ተሸክማ ልጆቼን ተሸክማ ለምን ላዋላ ይጮህባት ቶርቦ መጣ ጤፉ ሲመንስ ሞባይል ነበር ድሮ ትዚህ ለጭ ቁር አለች አንድ ወንድ የምታቆት ሰው ገባ ጤፏል አለቀቀ ሰው ላይ አትጩ እግዚአብሔር ላይ ጩ እኔን የሚያህል ተሸክመኝ እሷ ላይ ለምን እጮኋል ለምን ከፍ በል ትልቅ ነ በቃ አንዳን ድቡልቡል ሲሆን ነገር ዝግት ከፍ ስሚቀድ ማደሪያ ይባረ ሞኝ የሆነን እኳ አደለም ይገባኛል እግዚአብሔር ምን ሊያደርግ እንደሆነ እነ ጳውሎስ ወንድሞቼ ሞኝ ዋናው አደለም እዚህ የገቡት መንፈስ ቅዱስ ነድቷቸው እስር ቤት ገቡ ግን ይሄ እንዴት ሰብረው ይለፉ አንዳንድ ጉዳይ እንደ ሀገር እንደግለሰብ ብሔራዊ ዝማሬ ቀን በኖረና ነው ዝማሬ ለእግዚአብሔር ክብር ላአንት እግዚአብሔር በባህሪ ምን ይወዳል መመለክ ይፈልጋል መዘመር እኔ አምልኮ ሲበላሽ ማገልገል ያገተኛል ቅድም ዝማሪ ውስጥ መንፈስ ቅዱስ መጣ አለቀሱ ደስ አለ ሲያመሰግኑ የወይኒው ምስራት የሁሉም ምስራት ምን አለ ለምን ነው እስር ቤት የገቡት ካላችሁኝ አንድ ሮማዊ ወታደር ታውቃላችሁ እ ጳውሎስ ከወጡ በኋላ ራሱን ሊያጠፋ ፈለግ ሶሳይድ ማድረግ ፈለግ ምክንያቱም በስራ በሮም ህግ አንድ ሰው ከእስረኛ ካመለጠው ራሱ ነው ይገሉታል ራሱን ሊገልስል ጳውሎስ በታላቅ ጮት ጮሆ ሁላችን በዚህ አለን ራስ ክፉ እንዳታረግ ታዲያም ላርግ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች እካ ጳውሎስን የከተተው አንድ ይህን ሰው ሊያገኙ እግዚአብሔርን ለሚወዱት እንደ ሀሳቦ ለተጠሩት ነገር ሁሉ ለምን ሆነ አንዳንዱም ባይገባችሁም አመስግኑት በኋላ ነው የሚገባን። ጳውሎስ ለካ ለመጀመሪያ የሮም ወታደር ጌታን ያገኘ ሰው ይሄ ሰው ነው። ሮማዊ ወታደር ሆነው ጌታን ያገኘ ሰው የለም ለካ እግዚአብሔር ዘከተው ለዚህ ነው አሁን ገባው ክብር ለርሱ አንዳንዴ የነገራችሁ መጨረሻ ባይገባችሁ ጅማሪያችሁ ለጥያቄ አላችሁ እግዚአብሔር እናመስግኑ እንጸል አመስግኑ ነው ዛሬ በቃ ዛሬ አንድ መልእክት አለኝ የሚታገላችሁ ዘንዶ ይወድቃል አላቆያችሁ ዝም ብላችሁ ትንሽ ብናመሰግን ደስ ይለኛል ሙዚቃ ተጫዎች ቆሞ ትንሽ እናመስግና ጨርሻለሁ ግን እናመስግን ከዛ ጸልዬ ጨርሳለሁ